ሰላም ሰላም ዩኒ ቻናል ተከታታዮች እንዴት ናችሁ ደህና ናችሁ ወይ አዲስ የገባችሁ ካላችሁ ሰብስክራይብ በማድረግ ዩኒ ቤተሰብ በመሆን በትህትና ጠይቃለሁ አዳዲስ ቪዲዮ በመለቀቅበት ጊዜ ወደ እናንተ እንዲመጣላችሁ ደውሉን በመጫን ኦል የሚለውን በመንካት ወደ እናንተ ይደርሳችኋል የነበራችሁ እንኳን ደህና መጣችሁ ለምታበረታቱኝ ላይክ ሼር ኮሜንት ለምታደርጉልኝ ከልብ አመሰግናለሁ ዛሬ አዲስ ቪዲዮ ይዤላችሁ ቀርቤያለሁ እንጀራ እንዴት አድርገን በቤታችን እንደምንጋግር ከመጀመሪያው እስከ መጨረሻው አሳያችኋለሁ ወደ ስራው ተከታተሉ አሁን ምንድነው ማረገው ጤፉን እናፈዋለሁ 6 ኩባያ ነው የተጠቀምኩት አሁን የምጨምረው 2 የሻይ ማንኪያ አብሽ ነው ታምሶ የተፈጨ ማለት ነው አብሹ የሚጠቅመው ለምንድን ነው አንደኛ ለሽታው ነው ሁለተኛ ደግሞ እንጀራውን ያለሰልሰዋል ከዛ በመቀጠል 3 ኩባያ እንትን እርሾ ጨምርበታለሁ ከዛ ትንሽ የቀረውን አለቅልቄ ከዛ ጨምርበታለሁ አሁን ምንድነው የምጨምረው ልብ ያለ ውሃ ጨምርበታለሁ ትንሽ ትንሽ ያረኩን የምጨምረው በአንድ ጊዜ አልጨምርም የተጠቀምኩት 3 ኩባያ ነው ከዛ አሁን እንጀምረዋለን ላስት ደቂቃ ሚክስ እናረጋዋለን በደንብ አርገን ልክ በጃችን እንደምናቦካው ማለት ነው እና ሌቨሉ 2 ነው የተጠቀምኩት ግን ከዛ ጨምርበታለሁ 3 ነው ያረኩት ከዛ እንደዚህ ያረግን ለብ ያለ ውሃ እየጨመርና ቀጥነዋለን አሁን 10 ደቂቃ አብክቶ ጨርሷል ልክ እንደዚህ አርጋችሁ ታቀጥኑታላችሁ አሁን ምንድነው እናረጋው በንጹህ ቃ እንገለብጣዋለን አሁን ምንድነው ማረገው የቀረው ልጥ ልብ ያለ ውሃ አርጌ አለቅልቄ ጨምርበታለሁ አሁን ልብ ያለ ውሃ ጨምሬ ከድኘው አስቀምጣለሁ ሁሊጣችን ቦክቷል ያቦካው ትላንትና 11 AM ነው ጧት ነው አሁን ደግሞ ዛሬ ደግሞ 4 ሰዓት ላይ እንጀራውን ጋግሯለሁ ማለት ነው ከዛ በላይ ማቆየት ይችላልላችሁ ለሁለት ቀንም ለሶስት ቀንም አሁን ከለያለው አነሳና ከዛ ውሃውን እደፈዋለሁ ማረጎ በእንቁላል መምቻ በሱ መታመታ አረጋዋለሁ አሁን እንጀራዬ ከመጋገሬ በፊት በዚህ ቀላቅለዋለሁ አሁን ከሁለቱም አንዱ መርጣችሁ መጋገር ትችላላችሁ ሁለቱም ይሰራል እና አሁን ፈልገው አህል ጨምሬ ቀላቅለዋለሁ እንጀራዬን ከመጋገሬ በፊት ምጣዴን በ450 አሞቀዋለሁ ከዚያ በጨው ወይንም በማሰሻ ምጣዴን አሟሸዋለሁ አዳችን ቼክ ማረግ አለብን ደሞ ቀንዳልሞቀ በውሃ ተነሰንሱታላችሁ ድምጽ ከሰማችሁ ዳት ሚስ ሬዲ ነው ማለት ነው ለመጋገር
እንጀራ በጋገራችሁት ቁጥር ክዳኑ ውሃ ስለሚያዝል በጨርቅ ብትጠርጉት ይመረጣል። I hope እንደምትወዱት እርግጠኛ ነኝ። ኮድራችሁ ላይክ ሼር ማድረጋችሁ እንዳትረሱ። በየቤታችሁ ሆናችሁ በዚህ ባማረ እንጀራ ጋግራችሁ መስራት ትችላላችሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቀጣይ ቪዲዮስ ከምንገናኝ ድረስ መልካም ቀን ቻው።